የወረኢሉና ቦረና ቁልፍ መገጣጠሚያ የሆኑ ቦታዎችን በመቆጣጠር ከደራ ሰሜን ሸዋ የተሰባሰቡ ሚሊሻዎች እንዲበታተኑ በማድረግ በአንጸባራቂ ድል ወደፊት እየገሰገሰ ይገኛል። በሌላ በኩል በጉጉፍቱ ወደ ኦረኢሉ አቅጣጫ የሸሸው የፋሽስቱ ሰራዊት እግር በእግር እየተከታተለ የቀጠለው ጀግናው ሰራዊታችን ካቤ ሰኞ ገበያና ወረኢሉን የተቆጣጠረ ሲሆን ከወረኢሉ ወደ ዶጉሎ የነበረውን የሰራዊታችን እንቅስቃሴ ለመክታት ያሲፈረጥጥ የነበረው ሰራዊትና ሌሎች ኃይሎችን ጨምሮ ሙከራዎች ቢያደርግም ጀግናው ሰራዊታችን ይህን ኃይል እየጠራረገ በድል ወደፊት እየገሰገሰ ይገኛል። በአጣየ ግንባርም በዚህ ግንባር ወደፊት እየገሰገሰ ያለውን ጀግናው የትግራይ ሰራዊትና የኦሮሞ ነጻነት ሰራዊት እንቅስቃሴ ለመክታት አለኝ የሚለው መሳሪያና ብዛት ያለው ሰራዊቱን አሰማርቶ የጣረሞት ሙከራዎችን ቢያደርግም ጽናትና ጀግንነት መለያው የሆነው ሰራዊታችን ጸረ ማጥቃቱን በብቃት በመመከትና ወደ ጸረ ማጥቃት በመሸጋገር ወትሮም ጠላቶቹን በመደምሰስና በመበታተን ህልማቸው ከንቱ ያስቀረ ሲሆን ጨፌ፣ ካራቆሬ፣ አጣየና ሰንበቴ፣ ማጀቴ የተባሉ ከተሞችን በመቆጣጠር በከፍተኛ ሞራልና ድል ወደፊት እየገሰገሰ ነው። በዚህ ግንባር የኦሮሞ ህዝብ ለትግራይ ሰራዊት ያደረገው ከፍተኛ ድጋፍ የትግራይ ሰራዊት ወታደራዊ ኮማንድ ከፍ ያለ ምስጋናውን አቅርቧል። በሚሌ ግንባር በዚህ ግንባር ጠላት የሰራዊታችን እንቅስቃሴ ለማደናቀፍ አለኝ የሚለውና የሚመካበት ኃይል አሰልፎ ከሲጋታና ኢልውሃን መካከል መሽጎ የነበረው የሞት ሽረት ሙከራዎችን ያደረገ ሲሆን ለትግራይ ህዝብና ደህንነት ሲል ሁሉም መስዋዕትነት የሚከፍለው ጀግናው ሰራዊታችን ብዛት ያለውን የጠላት ኃይል እየደመሰሰና እየበታተነ የጠላትን አከርካሪ በመስበር በድል ጎዳና እየገሰገሰ ይገኛል። በአጠቃላይ ጀግናው ሰራዊታችን በሁሉም ግንባሮች የትግራይ ህዝብ የሰጠውን አደራ ተቀብሎ በሁሉም መንገድ የገጠሙትን ጠላቶች እንደያመጣጣቸው በከፍተኛ ብልሃትና ጀግንነት እየመከተና እየደመሰሰ የህዝባችን ችግርና ፈተና እንዲያበቃ ቃሉን አክብሮ ለሙሉ ድልና ብርሃን ከሱ የሚጠበቀውን ሁሉ እያደረገ በአንጸባራቂ ድሎች ወደፊት እየገሰገሰ ነው ሲል የትግራይ ሰራዊት ወታደራዊ ኮማንድ አስታውቋል። ትግራይ ትስዕር። You won't mind the bus, I say you won't. So I sing up the chorus, and you won't.
انا اكبر متحدد حالنا مركب السراب نخحات مجرات مدقينا مبرق محمل حيه وحيته حزن دم تاور كجرسو نبعثهم كان كي حبسو جاكي كم شو هذا ما تسكا توكس كبر مردي يسمع شاو شابخ يا تريزا داكو ميركا اخي باشان قوانا قدمكا سوستن ياكو ما تنبسا كبر وعي لدي سمع لخين ابي يقعد لخانا وقع النبا حياتو ميدا لخين ابي يقعد لخانا وقع النبا حياتو ميدا